أرباج. أرباج سلهجنك قدياتش من تشعوت البيت بروغرام أرباج بيجزيو ميوتو ققات قار يمن تواوك البتن قبتاونا هجنا لماوك كتت اياك النت عادل أرباج. ጸግሩ በመጠኑ ገባ ያለ ነው። ጉርድ ሸሚዝና ቁምጣ ለብሶ ከካሜራና ጠያቂው ጋዜጠኛ ፊት ቁጭ ብሏል። ጠያቂው ጥያቄውን እስኪያቀርብ እርሱ በመሃል ፒፓውን ይስባል። Looking back now, do you think that our country's use of the bomb was necessary? ደስተኛ ዓለም ሆኑን ከፊት ገጽታውም ከንግግሩም በቀላሉ መረዳት ይቻላል። የዓለምን ታሪክ በግዙፍ የቀየረ የሳይንስ ግኝት ፈጠራን የመረው እርሱ ፈጠራው የሰው ልጆችንና አከባቢያቸውን ውድም ሲያደርግ አይቶ ተጸጽቷልና ደስተኛ አይደለም። The ending of the war by this means certainly cruel was not undertaken lightly. Dr. Robert Oppenheimer, nuclear bomb ፈጣሪዎች አንዱ። እርሱ በጸጸት ሲሰቃይ 29 ዓመት እድሜው ላይ እያለ በሚያበረው አውሮፕላን ቦምብ ሂሮሺማ ላይ የጣለው 70000 ሰዎች በመግደል ባለም ታሪክ በአንድ ጊዜ ብዙ ሰው የፈጀው ፖል ቲቤትስ ድሮም አሁን በርጅና ዘመኑም ጸጸት አያውቀው ዛሬም በታዘዝ አድርገዋለሁ ይላል። I'm glad that they gave it to me. I can do it and I will do it. ለኒውክሌር ቦምብ መፈጠር ቀዳሚ ሚና የነበረው ዶክተር ሮበርት የህይወቱን የመጨረሻ ጊዜ ያሳለፈው በሳይንስና ማህበረሰብ መካከል ስላሉ ግንኙነቶች እያሰበ ነበር። ሳይንስ ለሰው ልጅ ጥቅም የሚሰጥ ብቻ መሆን አለበት የሚለውንም እየተናገረም የርሱን የያኔ ሐሳብ ዛሬ AI ወይም Artificial Intelligence ምክንያት ሆኖ የርሱ ፈጣሪ Godfather ናቸው የሚባሉት ዶክተር ጄፍሪም ያለው ከፍተኛ ጠቀሜታ እንዳለ ሆኖ AI ወይም Artificial Intelligence ሰውን ዋጋ እንዳያሳጣ ለጥፋትም እንዳይውል የሚለውን ያስቡታል። ጥንቃቄ ይሻል ይሉታል። We're entering a period of great uncertainty where we're dealing with things we've never dealt with before. ይህ በዛሬው አረበግ ማረፊያ የምናነሳው ሐሳብ ነው። ከህግ ጉዳዮች አረፍ ብለን AI ላይ አተኩረን ሳይንስና ሰውን አያይዘን እናወራለን። AI ተስፋና ስጋቶቹ ተወዳጅተው ይቀርቡበታል። በማዘጋጀቱ ደክመናል። በማድመጣችሁ ብርታትን ልናገኝ ተስፋ አድርገናልና አብራችሁን እንድትሆኑ እጋብዛለሁ። እንደምናላችሁ አድማጮች ረበህግ በሸገር FM 102.1 ተጀመረ። ሰለሞን ጓንጉል አዘጋጅቼ አቀርብላችኋለሁ። ሳይንስና ሰው ለዛሬ በማረፊያነት የተመረጠው ሐሳብ ነው። ዶክተር ኦፕንሃይመር እርሱ የመራ ከጓደኞቹ ጋር የፈጠሩት አቶሚክ ቦምብ ያደረሰውን ውድመት ባየጊዜ ግን ሌላ መንገድ አልነበረምን የሚለውን ጠይቋል። ተጸጽቷል። ሳይንስ ለሰው ልጆች ጥቅም ብቻ መዋል አለበት ይላል። ቦምቡን ሂሮሺማ ላይ የጣለው ፖል ቲቤትስ ግን ያደረኩት ትክክል ነው በዚህም እንቅልፍ አጥቼ አላውቅም ይላል። አርቲፊሻል ኢንተለጀንስ ከሰው በላይ የሚያስብ ማሽን ሊፈጠር ይችላል። ጥፋት እንዳይመጣ መፍቴ ማበጀት ይገባናል። ይህንን የሚሉት ደግሞ የAI Godfather የሚባሉት ዶክተር ጄፍሪ ናቸው። ከህግ ጉዳዮች አረፍ ብለን አዘጋጅተናል። እንድታደምጡ በአክብሮት ጋበዝኳችሁ። በፕሮግራሙ የምትሰማቸው የቀን አቆጣጠሮች በሙሉ በግሪጎሪያን የቀን አቆጣጠር የተጻፉ ናቸው። የኒውክሌር ቦምብ ሰው የተወለደው ኒውዮርክ ነው። ሚያዚያ 22 ቀን 1904 ከጀርመን ወደ አሜሪካ የተሰደደው አባቱ በኒውዮርክ ከተማ የጨርቃጨርቅ አስመጪ ነጋዴ ቢሆንም ልጅ ሮበርት ኦፕንሃይመር ግን የቀለም ቀንድ ሆኖ ተገኘ። በሃርቫርድ ዩኒቨርሲቲ የላቲንና ግሪክ ቋንቋዎችን፣ ፊዚክስና ኬሚስትሪን እንዲሁም የምስራቆችን ፍልስፍና አጥንቷል። የግጥም መጻፍም አሳትሟል። በ1920ዎቹ በፊዚክስ ዓለም የኳንተምና ሪላቲቪቲ ቲዮሪዎች አዲስ ሆነው የሳይንቲስቶችን ቀልብ የወሰዱበት ጊዜ ነበር። እርሱ ደግሞ በ1927 በፊዚክስ የዶክትሬት ዲግሪውን አግኝቷል። እናም ቀልቡን ሰብስቦ ከኤሌክትሮንስ ፖስትሮንስ እናም ኮስሚክ ሬስ ኃይል የሚፈጠርበትን ሂደት በስፋት ማጥናት ጀመረ።
ከኒውሮን ስታርስና ብላክ ሆልስ ጋር በተገናኘም ትልልቅ ስራዎችን ሰራም። መጀመሪያ እርሱ ከዚያ ዓለም ስትቀየር እነዚህ የጦር መሳሪያ ድምጾች ከመደመጣቸው ሁለተኛው የዓለም ጦርነትም ከመጀመሩ በፊት የሳይንሱ ሰው ወደ ፖለቲካውም ተጋለም። ምክንያቱ ደግሞ አዶልፍ ሂትለር ነበር። እርሱንና ኮሙኒዝምን በመደገፍ ካሳቡ ወይም ሮታ ለሙ አራማጆች ጎን ተገኘ። እንደ ተገኘ ግን አልቆየም። ለሳይንስም ልቡ ስስ ነበርና ጆሴፍ ስታሊን በሩሲያ ሳይንቲስቶች ላይ ፈጽሞታል ባለው አሳዘኝ ማሰቂያት ምክንያት ከኮሙኒስት ፓርቲ ጋር ያለውን ግንኙነት አቋረጠም። እንዲያውም የሊበራል ዴሞክራቲክ ፍልስፍናን መከተል ጀመረም። It was a bitter fight for supremacy in Asia. Japan. አሁን የሁለተኛው የዓለም ጦርነት ተጀምሯል። ናዚ ጀርመን ፖላንድን በፋውሯል። ገና ጅማሮው ነውና ጦርነቱ በምን መልኩና እስከመቼ ሊቆይ ይችላል? የስፋቱና ጥፋቱ መጠን የሚለውና ሌላውም ሁሉ ለግምት አያመችም። ባይሆን ሌላ የሚያስፈራ ግምትን ግን ሶስት ሳይንቲስቶች ገመቱ። የገመቱትና ፍርሃታቸውንም በአንድ አድርገው ተናገሩ። የሰጉት አልበርት አይንስታይን፣ ሊዮ ሲዛርድና ኢጉን ዊንገር የተባሉ ፊዚስቶች ናቸው። ስጋታቸው ደግሞ ናዚዎች የመጀመሪያውን የኒክሊየር ቦምብን መፍጠር ከቻሉ ዓለምና የሰው ልጆች ከፍተኛ አደጋ ላይ ሊወድቁ ይችላሉ የሚል ነበር። ይህንን ለአሜሪካን መንግስት በይፋ አስታወቁ። የሶስቱን ሳይንቲስቶች ስጋት የተቀበለችው አሜሪካም በነሐሴ 1942 የአሜሪካና የእንግሊዝ ሳይንቲስቶች በጋራ ሆነው ለውትድርና ዓላማ የሚውል ኒክሊየር ኤነርጂ ለመፍጠር የሚሰሩት ሥራ እውን እንዲሆን ኃላፊነቱን ለጦሯ ሰጠች። የፕሮጀክቱንም ስም ማንሃተን አሉት። ሥራው የሚሰራበትን ቤተ ሙከራ የመፍጠርና የመምራቱ ኃላፊነት ደግሞ የዶክተር ሮበርት ኦፒንሃይም ሆነም። በሎስ አልሞስ ላብራቶሪም የታሰበው ተሳክቶ በሐምሌ 16 ቀን 1945 በጥንቃቄ በተደረገ ሙከራ ውጤታማነቱ ታወቀም። We have spent more than $2 billion on the greatest scientific gamble in history. It is an atomic bomb. It is a harnessing of the basic power of the universe. አሁንም እድሉን ባገኝ አላመነታም። ነሐሴ 9 1945 ከጧቱ 2 ሰዓት ከ10 ደቂቃ ከዚህ ቀን አመታት በፊት ለታዳጊ ልጁ የአባቱ ምኞት የህክምና ዶክተር እንዲሆንለት ሰውን ከሞት እንዲያስጥልለት ነበር። እናቱ ደግሞ የልብህን ተከተል አሉት። እርሳቸው ያሉትን ሰምቶ አውሮፕላን አብራሪ ከአውሮፕላንም መርጦ የጦር አውሮፕላን አብራሪ ሆነም። 29 አመቱ ላይ ቢሆንም B29 የወቅቱ ዘመናዊ ቦምብ ጣይ የሆነውን አውሮፕላን ብዙ ሰዓት ያበረረው እርሱ ነበርና እጅግ ከባዱ ኃላፊነት ተሰጠው። I had more experience with the B-29 than anybody. Enola Gay, confirm weather conditions and visibility over Hiroshima. Over. Weather is clear and visibility is excellent command. Wind speed at altitude. አውሮፕላኑን ዶክተር ኦፕንሃይመርና ቡድናቸው የፈጠሩትን TNT በመጫን ማብረር ጀመረ። ፖል ቲቤትስ ዓለም ከዚህ ቀደም አይቶትም ሰምቶትም የማያውቀውን የጅምላ መፍጃ ይዞ እየበረረ ሂሮሺማ ሲደርስ ገና ከጧቱ 2 ሰዓት ከ10 ነበር። ታዘዘውን ፈጸመ። ቦምቡን ጣለ። እስከዚያች ደቂቃ ምድር ላይ እንደነበሩ የሚያምኑ ሰዎች የምድርን ሲኦል ባይናቸው አዩ። ሂሮሺማ ማአት ወደቀባት። ሰባ ሺህ ሰዎች ባንድ ያለቁ። ይህ ከዚህ ቀደም ባለም አይታወቅም። ከዚያን ጊዜም በኋላ ዳፋውና ሞቱ ለአመታት ቀጥሏል። ጦርነቱ ቢያበቃም ሞቱ ግን በኒኩሌር ጨረሩ ምክንያት ቀጥሎ ነበርም። 70,000 people are killed. The war ended, but not the dying. የኦፕንሃይመር ጸጸት ባይሆን ኖሮ ማለት ጸግሩ በመጠኑ ገባ ያለ ነው። ጉርድ ሸሚዝና ቁምጣ ለብሶ ከካሜራና ጠያቂው ጋዜጠኛ ፊት ቁጭ ብሏል። ጠያቂው ጥያቄውን እስኪያቀርብ እርሱ በመሃል ፒፓውን ይስባል። Looking back now, do you think that our country's use of the bomb was necessary? ደስተኛ አለመሆኑን ከፊት ገጽታውም ከንግግሩም በቀላሉ መረዳት ይቻላል።
የዓለምን ታሪክ በግዙፍ የቀየረ የሳይንስ ግኝት ፈጠራን የመረው እርሱ ፈጠራው የሰው ልጆችንና አካባቢያቸውን ውድም ሲያደርግ አይቶ ተጸጽቷልና ደስተኛ አይደለም። The ending of the war by this means certainly cruel was not undertaken lightly. ዶክተር ሮበርት ኦፕንሃይመር ይህ ለሲቢኤስ ኒውስ የሰጠው ቃለ ምልልስ ነው። ባጭሩ ላቀርበው ዛሬ ላይ ሆነ ስትመለከተው አገራችን ኒውክሌር ቦምቡን መጠቀሟ አስፈልጊ ነበር ብለህ ታምናለህ ወይ ተብሎ በጋዜጠኛው ተጠየቀም። በወቅቱ የነበረውን ጦርነትና አልቂት የአሜሪካን ባለስልጣናት በራሳቸው መንገድ ጦርነቱን ለማቆም የደረሱበትን ውሳኔ የጦርነቱን መቆም ይፈጸም የነበረውን ጭካኔ ሁሉ ዘረዘረ። The ending of the war by this means certainly cruel was not undertaken lightly. ግን ደግሞ ዛሬም በጣም ጥሩ የሆነ መልስ የለኝም ማለም። But I am not as of today confident that a better course was then open. I have not a very good answer to this question. የቦምቡ መፈጠር አንተና ጓደኞችን ስለ ልቦናይ ጉዳት እንዳደረሰባችሁ ይነገራል። በሰራው ስራ ትጸጸታለህ ወይን ተጠየቀም። ስለ ሌሎቹ ሆኜ መናገር አልችልም። ወሳኙን ሚና እንደተጫወተ በመቶ ሺዎች እንዳለቁም እንደሚረዳ ሰው አቅልዬ አላየውም። ጥሩ ምክንያት እንደነበረን ባምንም ሂደቱና ውጤቱ የሰው ልጆችን ታሪክ የሚቀይር ስለመሆኑ ከተፈጥሮና ሌሎች ጉዳዮችም አንጻር ተገቢው ንቃትና ዕውቀት ነበረን ብዬ አላምንም። Naturally, don't think of that as with ease. I believe we had a great cause to do this, but I do not think that our consciences should be entirely easy at stepping out of the part of studying nature, learning the truth about it, to change the course of human history. ለሰው ልጆች ጠቃሚ የሚሆን ስራ ፈጠርን የሚል ኩራትና እምነት ነበረን። በውጤቱ ግን ትልቅ ጠባሳ ነው የተወነው። ቀድሞ ንግግር የነበረ አሜሪካንም ከኒኩሌር ውጪ ባለ የጥንቱም መንገድ ቢሆን ብትዋጋ ሳይንስ ስለሚተገበርበት ሁኔታ መነጋገር ቢኖር ጥሩ ነበር አለም። In giving a chance to think, to pause, to argue and to persuade before a holocaust. ኦፕንሃይመር መንግስት በሳይንስና ፈጠራ ላይ ሊኖረው የሚገባ ተጽዕኖ የተገደበ መሆን አለበት ብሎ ያምናል። ሳይንስ ለሰው ልጆች ህይወት ጥቅም መስጠት እንጂ መጥፊያ ሊሆን አይገባም የሚለውን አቋሙን በስፋት አራምዷል። በጥቅምት ወር 1949 ኒኩሌር ቦምብን በይፋ ተቃውሟል። በአሜሪካን በሀገር ክህደት ተከስቶ የነበረ ሲሆን ይህንን ተቃውመው የአሜሪካን ሳይንቲስቶችም ከጎኑ ቆመዋል። ከክሱ ነፃ ነህ ተብሎ ወታደራዊ ሚስጥሮችን ግን እንዳያገኝ ተከልክሏል። የሕይወቱን የመጨረሻ ጊዜ አሳልፈውም ሳይንስና ህዝብ ሊኖራቸው ስለሚገባቸው ግንኙነት በማጥናት ነበረ። እዚህ ጸጸት የለም። ለመጸጸት አጥፍቻለሁ ወይም ተሳስቻለሁ ብሎ ማመን ይቀድማል። እርሱ ራሱን ከዚህ ስሜት ነጻ አድርጓል። አጠፋው ብሎ እንቅልፉን አጥቶ አያውቅም። And I've never lost a night's sleep. ያስከተለው እልቂት ምንም ይሁን ምን የፈጸምኩት ተግባር ልክ ነው ብሎ አምኗል። ይህን እምነቱን ጊዜ አልቀየረበትም። እርጅናም አላሸነፈውም። ትናንትም ልክ ነበርኩ ዛሬም ልክ ነኝ ይላል። ይግረማችሁ ብሎ አሁንም ተመሳሳይ እድል ቢያጋጥመኝ ከመፈጸም ወደ ኋላ አለልም አለ። And I've been asked directly, would you do it again? If you give me the same circumstances, I would not hesitate. And I've never lost a night's sleep. የመጀመሪያውን ኒውክሌር ቦምብ ጃፓን ሂሮሺማ ላይ የጣለው ፖል ቲቤትስ ነው ይህንን ያለው። መጀመሪያም ስታዘዝ ደስ ብሎ ነበር ሲላከለም። I'm glad that they gave it to me. ያኔ ቦምቡን ከመጣል ይልቅ በእግረኛ ብንዘምት ከኛም ሆነ ከጃፓን በኩል ብዙ ወታደሮች ያልቁ ነበረ። እዚህ ቢመጡ ምን ሊፈጠር እንደሚችል አስብ። ቦንቡን ባልጥለው እነርሱም ሽንፈታቸውን አያምኑም ጦርነቱም አያልቅም ነበር ሲል ለቺካጎ ትሪቢዩን ጋዜጠኛ ተናገረ። የብዙዎችን ህይወት ለማዳን ጥቂቶች መሞት ነበረባቸው አለም። And by doing so I might take some lives but I'll save many more. ጦርነቱ ካለቀ በኋላ የወቅቱ የአሜሪካን ፕሬዝዳንት ቱርማን ለአጭር ቆይታ ቢሮ ጋብዘው ነበር። ቡናም ጋብዘውኛል። ቦምቡን በመጣሌ ሰዎች ነቀፋ ይሰነዝሩብኝ እንደሆነ ጠየቁኝ። እኔም ከስንታንዴ ያጋጥማል አልኳቸው። ሊናገሩ የሚፈልጉ ካሉ ለኔ እንዲደውሉልኝ ንገራቸው። እኔ ነኝ ትዛዙን ሰጥቼ የላኩህ የሚለውንም ስለመነጋገራቸው በጋዜጣው ተጽፏል። እርሱ የጣለው ቦምብ የፈጠረውን ለትውልድ የተረፈ አንድ ህመም ላሳያችሁ። ናሽናል ጂኦግራፊ The Last Voice of World War II የሁለተኛው የዓለም ጦርነት የመጨረሻ ድምጾች ብሎ በ2020 ባወጣው እትሙ ነት ጉልበቱን ለ12 ዓመታት ከፍሎ ያገኘውን መኖሪያ ቤትና ለዓመታት መሸሸጊያው የነበረችውን ከተማ ጥሎ ወጣ። የድጋሚ የልብ ስብራትን በመፍራት ከዚያን ጊዜ በኋላም
ፍቅርና ሴትም አጠገቡ ድርሽ እንዳሉ አድርጓል። መጀመሪያ ፍቅረኛዋን ሞቶኮንም አላያትም። ናሽናል ጂኦግራፊ አግኝቶ ሲጠይቀው 86 ዓመት ሞልቶት ነበር። 86 ዓመታት ያለ ፍቅርና ፍቅረኛም። ይህን መሰል አካላዊና ስነ ልቦናዊ ስብራቶች በሮሽማና ናጋሳኪ የኒውክሌር ቦምብ ጥቃት የተረፉ ሰዎች ያጋጠሟቸው ቢሆንም ይህም ቢታወቅም የመጀመሪያውን የሂሮሺማ ቦምብ የጣለው ፖል ቲቤትስ ጋር ግን ያኔ በወጣትነት ከዚያም በስተርጅናው ጸጸት የሚባል ነገር የለም። ላንድም ቀን እንቅልፍ አጥቼ አላውቅም ይላል። ቀደም ሲል እንዳነሳነው ዶክተር ኦፔንሃይመር በ1967 በጉሮሮ ካንሰር ከመሞቱ በፊት የነበረውን የመጨረሻ ጊዜ ያሳለፈው በሳይንስና በማህበረሰብ መካከል ሊኖር ስለሚገባው ግንኙነት እያጠና ነበር። ይህ የእርሱ ሐሳብ ከመታት በኋላ የዶክተር ጄፍሪ ሂንተን ሐሳብ ሆነ ይመስላል። ዛሬ እርሳቸውን የኤአይ ነገር ያሳስባቸዋል። ግን ምን ይሆን ያሳስባቸው? በጥቂቱ እንመልከተው። Whether you think artificial intelligence will save the world or end it, you have Jeffrey Hinton to thank. Hinton has been called the godfather of AI. ይህ 60 minutes በተባለው ፕሮግራም ጋዜጠኛው ያቀረበው ጥያቄ ነው። በዚህ መሰረት ለቀረቡ ሌሎችም ጥያቄዎች ዶክተር ጄፍሪ የሰጧቸውን መልሶች በማስደመጥ ልጀምር። የማውራው ነገር ፍለጋ ወይም ሟርታ ለመሆኑን ያዙልኝና ልቀጥል። Does humanity know what it's doing? ሰው መሆን ሁሉ ነገር ለማወቅ ያስችላልን? ጋዜጠኛው ጠየቀም። No. አያስችልም። I think we're moving into a period when for the first time ever we may have things more intelligent than us. እንደሚመስለኝ ለመጀመሪያ ጊዜ ከሰው ልጅ የበለጠ የማሰብ ችሎታ ያላቸውን ቁሶች ወደምናይበት ጊዜ እየተጓዝን ነው። You believe they can understand? ቁሶቹ ነገሮችን ይረዳሉ ብለህ ታምናለህ? Yes. አዎ። You believe they are intelligent? የበለጠ ያስባሉ ብለህ ታምናለህ? Yes. አዎ። You believe these systems have experiences of their own and can make decisions based on those experiences? የራሳቸው የሆነ ልምድ የሚያካብቱበት ዘዴ አለ። ይህንን ልምዳቸውን ተጠቅመው ውሳኔ ያሳልፋሉ ብለህ ታምናለህ? In the same sense as people do, yes. ልክ ሰዎች እንደሚያደርጉት? አዎ። And so human beings will be the second most intelligent beings on the planet. በምድር ላይ ከሰዎችም በላይ ማሰብ የሚችሉ ሰዎችም ሁለተኛ ሊሆኑ ይችላሉ ብለህ ታምናለህ? Yeah. አዎ። ይህንን የመሰከሩት እንግሊዛዊው የኮምፒውተር ሳይንቲስት ናቸው። እርሳቸው ዛሬ በርካታ ተግባራትን እያከናወነ የሚገኘውን አርቲፊሻል ኢንተለጀንስ መጀመሪያም እንዲፈጠር መሰረቱን የጣሉ ዘ ጎድፋዘር ተብለው የሚጠሩ ናቸው። እኚህ ሰው አርቲፊሻል ኢንተለጀንስን በመጠቀም ለሰው ልጆች እጅግ ከፍተኛ ጠቀሜታ የሚያስገኙ ተግባራትን ማከናወን ተችሏል፣ ወደፊትም ይበልጥ ይቻላል ብለው ያምናሉ። በዚህ ማመኑ ውስጥ ግን ስጋት አልጠፋም። ስጋቱ ማስጠንቀቂያም በውስጡ አለው። Hinton believes that AI will do enormous good, but tonight he has a warning. AI ሲስተሞች ከመናውቀው በላይ ከሰው ልጆች የበለጠ የሚያስቡ ሊሆኑና የሰው ልጆችን ሚና ሊነጥቁ ይችላሉ የመጀመሪያው ስጋታቸው ነው። በ1970ዎቹ በኤደንበር ዩኒቨርሲቲ እርሳቸው ነበሩ የሰው ልጅ ያምሮ አሰራርን ለማግኘት ይህንን የሚያሳየውን ኒውሮን ኔትወርክ ተመሳሳይ ዘዴ ወደ ኮምፒውተር ኔትወርክ ለማስገባት የሞከሩት። ዶክትሬት ትምርታ ማከራቸው ግን ከለከሉና ሳይገፉበት ቀረም። ግን ጭርሱን አልቀረም። ከ15 አመታት በኋላ ሊሆን እንደሚችል ታየም። አርቲፊሻል ኢንተለጀንስ ማሽንን መሰረት ያደረገ ዘዴ ሲሆን ይህ ዘዴ የሰው ልጆች የሚያከናውኗቸውን ተግባራት እንዲያከናውን፣ መተንበይ እንዲችል፣ የውሳኔ ሐሳብ እንዲሁም ውሳኔዎችን እንዲሰጥ፣ በጥቅሉም የሰው ልጆችንና አካባቢያቸው ላይ ተጽዕኖ ማሳደር የሚችሉ ስራዎችን አንድ ማሽን እንዲያከናውን የሚያስችል ነው። ለአንድ የተወሰነ ተግባር የሚውል ማሽን በኤአይ ለመፍጠር ዲዛይን መረጃና ሞዴል የመወሰን የማረጋገጥ ወደ ስራ ማዋልና የመቆጣጠር ሂደቶችን የማበልጸግ ስራ ደረጃ በደረጃ ይከናወናሉ። ይህም በብዙ መልኩ ህይወትን የሚያቀሉ ማሽኖች እንዲፈጠሩ አድርጓል። ዶክተር ጄፍሪና ሌሎች ሳይንቲስቶች የበለጸጓቸው ሶፍትዌሮች የተገጠመላቸው ማሽኖች ለአንድ ተግባር በሚላኩላቸው ልክናችሁ ወይም አይደላችሁም የሚሉ ሲግናሎች ወይም መልእክቶች ራሳቸውን በራሳቸው እንዲያስተምሩ ወይም ዕውቀት እንዲኖራቸው አድርገዋል። ዶክተር ጄፍሪ እኛ የፈጠርነው የመማሪያ ዘዴዎችን ወይም ለርኒንግ አልጎሪዝም ነው የተሞሏቸውን ዳታዎች በመተርጎምና
ኔትወርካቸውን በመጠቀም እንዴት የታዘዙትን እንደሚሰሩ አናውቅም ይላሉ። What we did was we designed the learning algorithm, but we don't really understand exactly how they do those things. በኮምፒውተር ሲስተሞች የተጫኑ ፖለቲካ የሆኑትን ጨምሮ ሁሉንም መጻፍትና መረጃዎችን ሁሉ በመጠቀም እንዴት ሰዎችን ማሳመን እንደሚችሉ ሁሉ ያውቃሉ አሉ ዶክተሩ። They will be able to manipulate people, right? And these will be very good at convincing people because they'll have learned from all the novels that were ever written, all the books by Machiavelli, all the political connivances. They'll know all that stuff. They'll know how to do it. የአርቲፊሻል ኢንተለጀንስ ስጋት የተደቀነበት የፍጥነት ጉዞ አንዱ ማሳያ ዶክተር ጄፍሪ ራሳቸው የተሳተፉበት ቻት ጂፒቲ ተከሳል። ለሰው ብቻ የተሰጠ የሚመስለውን በመክንያታዊነት ማሰብ ሲተገብር በመሳሌ ያሳዩ። The rooms in my house are painted white or blue or yellow, and yellow paint fades to white within a year. በቤታቸው የተቀቡ 3 አይነት ቀለማትን ገልጸው በሁለት አመት ጊዜ ውስጥ ሁሉንም ግድግዳ ነጭ ቀለም እንዲኖረው ምን ላድርግ ሲሉ ጠየቁ። GPT-4 መልሱን ለመጀመር ያስፈልገው 1 ሴኮንድ ብቻ ነበር። ምክንያቶቹን ዘርዝሮ ማድረግ የሚበጀውን ለራሱ ለፈጣሪው ነገራቸው። The answer began in 1 second. GPT-4 advised the rooms painted in blue need to be repainted. የሰጠው ምክርና ምላሽ ጠያቂው ዶክተር ራሳቸው አስበውት የማያውቁት ሆነም። Oh, I didn't even think of that. ቻት GPT-4 እንደ ሰው የሚረዳ መሆኑን አሳየም። በመጪዎቹ 5 አመታት ጊዜ ውስጥ ከኛ ከሰው ልጆች በበለጠ ምክንያቶችን ማቅረብ የሚችሉ ይመስለኛል አሉ ዶክተር ጄፍሪ። Understands. I believe it definitely understands, yes. And in 5 years time, I think in 5 years time it may well be able to reason better than us. የሞኑም አርቲፊሻል ኢንተለጀንስ ለሰው ልጆች ከፍተኛ ጥቅምና ስጋት ይዞ ሊመጣ ስለመቻሉ ማሳያ ሆነም። በከፍተኛ ጥቅምነት አንዱ የተጠቀሰው በጤናው ረገድ ያበረከተ ያለው ከፍ ያለ አስተዋጽኦ ነው። ባጭሩ የህክምና ምርመራ ምስሎችን በማንበብና በመረዳት እንዲሁም በመዳኒት ምርት የህክምናው ቀኝ እጅ እየሆነ መጥቷል። AI is already comparable with radiologists at understanding what's going on in medical images. It's going to be very good at designing drugs. It already is designing drugs. በሌላ በኩል AI የደቀናቸው ስጋቶችም ተዘረዘሩ። Well, the risks are having a whole class of people who are unemployed and not valued much because what they used to do is now done by machines. ምሰሯቸውን ስራዎች ሁሉ በመንጠቅ የሰው ልጆችን ጥቅም አልባ ሊያደርጉ ይችላሉ አሉ። ሐሰተኛ መረጃዎችን ሊያሰራጩ በዚህም ግጭትና ጦርነቶች ሊፈጠሩ ሐሰተኛው መረጃ ራሱ በፖሊሲ ቀረጻ ሳይቀር ወደ ተሳሳተ ድምዳሜ ሊያደርስ የሚችል መሆኑ እንዲሁም በሮቦቶች የሚመራ ጦርነትም ዛሬ ላይ አርቲፊሻል ኢንተለጀንስን ሲያስቡ የሚያሰጓቸው መሆኑን ዶክተር ጄፍሪ ተናገሩ። ታዲያ የሰው ልጆች ደህንነት የሚረጋገጥበት መንገድ ወይም ዘዴ ምንድነው ለሚለው የጋዜጠኛው ጥያቄ የሰጡት መልስ አላውቅም የሚል ነበር። What is a path forward that ensures safety? I don't know. ባጥሩም መውጫ መንገዱን አስበን ወዳላዘጋጀነው ከዚህ ቀደም በማናውቀው መስመር እየተጓዝን ነው የሚሉት ተመራማሪው ይሆናል ይያልኩ አይደለም ነገር ግን AI ከሰው ልጆች ሁሉን ነገር መንጠቅ የሚችልበት እድል አለ ያንዳይሁን ማስቆም ከቻልን ጥሩ አሁን ላይ ግን እንዴት የማንፈልገውን እንዳይሰራ ማቆም እንደምንችል ግልጽ አይደለም ይላሉ። Take over from humanity. Yes, that's a possibility. Why would they not saying it will happen? If we could stop them ever wanting to, that would be great, but it's not clear we can stop them ever wanting to. ወደ ፕሮግራሙ ማብቂያ ደርሰናል። በኢትዮጵያ አርቲፊሻል ኢንተለጀንስ የሚመረራበትን መንገድ የሚመራ የጸደቀ ፖሊሲ ባደረኩት ፍለጋ አላገኘሁም። ያገኘሁት በ2020 የዛሬ 4 አመት AI for Good Foundation በተባለ ተቋም የቀረበ ረቂቅ የፖሊሲ ሰነድ ነው። ረቂቅ ሰነዱ ጠቅላላ ጠቀሜታዎችን፣ ስጋቶችን እንዲሁም በኢትዮጵያም የበለጠ ጥቅም ሊሰጥ እንደሚችልና ሌሎች ተያያዥ ሐሳቦችንም ይሰነዝራል። ከዳታ አጠባበቅና አጠቃቀም አንስቶ ሊኖር ስለሚገባ የህግ ጥበቃ ቢሆን የሚለውንም ያነሳል። ረቂቅ በመሆኑ ብዙ ልልበት አልቻልኩም። የአርቲፊሻል ኢንተለጀንስ ጎድፋዘር የሚባሉትን የዶክተር ጄፍሪ ሐሳብን የፕሮግራሙ መቋጫ ላድርገው። አርቲፊሻል ኢንተለጀንስ ለሰው ልጆች ያበረከተውን መልካም ነገሮች አይቻለሁና በመፍጠሬ አልጸጸትም የሚሉት ዶክተር ጄፍሪ AI ለመረዳት ምርምር ማድረግ አሁን መጀመር አለብን፣ መንግስታት የሚመረራበትን መንገድ በህግ መደንገግ እንዲሁም ሮቦቶችን ለወታደራዊ አገልግሎት ማዋልን የሚከለክል
ዓለም አቀፍ ስምምነት ያስፈልጋል ሲሉ መፍትሄዎቻቸውን ተናግረዋል። Now is the moment to run experiments to understand AI, for governments to impose regulations, and for a world treaty to ban the use of military robots. እነዚህ መፍትሄዎቻቸው AI ጥቅም ብቻ እንዲሰጥ በማድረግ የሰው ልጆችን ከስጋትና ጥፋት ያድን ዶክተር ጄፍሪን እንደ አቶሚክ ቦምብ ሊክ ዶክተር ኦፕንሃይመር ኋላ ከመጸጸት ያድናቸው ይሆን? እድሜ ይስጠንና እናያለን። የዛሬው አረበግ ተጠናቀቀ። በመጪው ሳምንት እሁድ ከቀኑ 6 ሰዓት በሰላም መገናኘትን እየተመኘን ተሰናበትን። ከሁሉም የሚበልጠው ያምሮ ሰላም ከኔም ከናንተም ጋር ይሁን። አረበግ ረበህግ ስለ ህግ ነክ ጉዳዮች ምን ጨዋወትበት ፕሮግራም ረበህግ በየጊዜው የሚወጡ ህግጋት ጋር የምንተዋወቅበትን ገበታ ይሆናል። ህግን አለማወቅ ከተጠያቂነት አያድንም።